እንደገና በህይወት ምንጭ ቴሌቪዥን አገልግሎት ስም በመካከላችን እንኳን በሰላም መጣ እንላለን። እግዚአብሔር አምላክ ይባርክ። እናንተም ጌታ ይባርካችሁ እንደዚህ አይነት እድል ስለሰጣችሁኝ። በዚህ ደግሞ እግዚአብሔር እውነት እንዲተላለፍ ሁኔታዎችን ስለመቻቻችሁ አሜን። ዶክተር አሰፋ ዶክትሬትን የዶክትሬት ትምህርትህን እንግዲህ ትኩረት ያደረክበት የትምህርት አይነት አንድ ነገር እንዳለህ ይመስለኛል፣ እና እሱን እስኪ ለተመልካቾቻችንም ብትነግረን። በትምህርት መስክ በአጠቃላይ አነጋገር በመሪነት ንድፈ ሀሳብ ላይ ነው እኔ ስፔሻላይዝ ያደረግኩት የሰራሁት። የማስትሬት ዲግሪን ጠቅላላ የመሪነት ሀሳቦችን ወይም የመሪነት ንድፈ ሀሳቦችን እና ተሞክሮዎችን በማጥናት ዙሪያ ላይ በአተኮረ መልኩ ነው የሰራሁት። ፒኤችዲ ፕሮግራም ላይ በምንመጣበት ጊዜ ደግሞ በዚህ መጽሐፌ ላይ ልውጠታዊ መሪነት ብዬ የተረጎምኩት እና ትራንስፎርሜሽናል ሊደርሺፕ የሚባለው የመሪነት ንድፈ ሀሳብ ላይ ነው ስፔሻላይዝ ያደረግኩት። ብዙ አይነት የመሪነት ንድፈ ሀሳቦች አሉ። እንግዲህ ከነዛ ሁሉ ጋር በማነጻጸር ይበልጥ ትኩረት አድርጌ የሰራሁት የምርምር ስራዎችም ሁሉ እንደገና ደግሞ የመመረቂያ ጽሁፌም ሁሉ የሚያተኩረው አብዛኛው የመሪነት ንድፈ ሀሳብ ትራንስፎርሜሽናል ሊደርሺፕ ወይም ለውጠታዊ መሪነት የሚባለው ነው። እግዚአብሔር ይመስገን። መሪነት ማለት ምን ማለት ነው? ትርጉሙስ ምን ይመስላል? ዶክተር አሰፋ በዚህ ላይ ደግሞ እስኪ በተለምዶ የመሪነት ንድፈ ሀሳብ ብዙ ትርጉሞች አሉት። እነዚህን ትርጉሞች እንግዲህ በተለያየ አቅጣጫ ስንፈትሻቸው ማለት ነው ስንመረምራቸው መሪነት በእርግጥ እንደዚህ ሊተረጎም ይችላል ወይ የሚሉ ጥያቄዎች እንድናነሳ ያደርጋል። አንዳንዶች መሪነትን ከፖዚሽን ፓወር ከምንለው አንድ ሰው በአንድ የስልጣን ቦታ ላይ ተቀምጦ ከሚሰጠው ፈላጭ ቆራጭነት ጋር ወይም የማዘዝ ተቀምጥ፣ ተነስ፣ ሂድ እንደዚህ ከማለት ጋር ተያይዞ ይተረጉማሉ። በእንደዚህ አይነት በምንተረጉምበት ጊዜ የሁሉ ነገር ትኩረት፣ የሁሉ ነገር አንቀሳቃሽ ኃይል በመሪነት ስልጣን ላይ የተቀመጠው ሰው ብቻ ተደርጎ ነው የሚታየው። ስለዚህ አንድ ሰው ፊት ለፊቱ ነው፣ ከኋላም ሊሆን ይችላል፣ ግን በአንድ ሰው ምሪት ሰጭነት፣ በአንድ ሰው ስልጣን እና ስልጣኑ በሰጠው ተጽዕኖ ሰዎችን ውጡ ግቡ የሚልበት አይነት ተደርጎ ይተረጎማል መሪነት። እንደዚህ የተተረጎመ እንደሆነ መሪነት አሉታዊ ነው የሚሆነው። ምክንያቱም መሪነት በአንድ ሰው ላይ ብቻ የተመሰረተ ሊመድለት ተሞክሮ ልምዱ ወይም ሂደቱ ብዙ ሰው ነው የሚያሳትፈው። ተከታዮች አሉ፣ የሚኖሩበት ባህል አለ። ለምሳሌ በአንድ ድርጅት ደረጃ የወሰድሽ እንደሆነ ድርጅቱ አለ። በድርጅቱ ውስጥ ብዙ ሰዎች አሉ፣ ተቀጥረው የሚሆኑ በተለያየ መንገድ የሚሰሩ። እንደገና ያ ድርጅት ደግሞ ከሌሎች ድርጅቶች ጋር ግንኙነት አለው። ከንግድ ጋር ወይም ከበጎ አድራጎት ስራም ጋር የተያያዘ ቢሆን እየሰፋ እየሰፋ ግንኙነቱ ይሄዳል። እና በአንድ ሰው ስልጣን ላይ የተተረጎመ እንደሆነ መሪነትን ስህተት ይሆናል። ሁሉንም ነገር የሚያካትትም አይሆንም። መሪነት ምን ማለት ነው የሚለውን ሁሉንም ቨሪያብልስ ወይም እዛ ላይ የሚገቡ ጉዳዮች ሁሉ የሚያካትት አይሆንም። አንዳንዶቹ የአንድን ሰው ራዕይ ያስመልክተው ወይም የአንድን ሰው መሪነት የመስጠት ችሎታ አስመልክተው መሪነትን ይተረጉማሉ። ስለዚህ መሪነት ማለት አንድ ሰው ከዚህ ተነስቶ እዛ እንደርሳለን የሚል ራዕይ ይዞ የሚነሳበትና ያንን ራዕይ ለማስፈጸም ሌሎችን ሰዎች ከኋላው የሚያስከትልበት፣ ስለዚህ የአንድ ሰው ተዋናይነት ያለበት አድርጎ አንዱን ባለ ራዕይ የሆነውን ወይም ደግሞ በመሪነት ስልጣን ላይ ፊት ለፊት የተቀመጠውን ሰው አውልቶ የሌሎቹን ሰዎች ድርሻ አጥፍቶ እጅግ በጣም አሳንሶ የሚታይበት አይነት
የመሪነት ትርጉም አለ። ይሄ የተለመደ ነው። እንደዚህ ያልኩ መሪነትን መተርጎም የተለመደ ነው። ግን መሪነትን በአንድ ሰው ራዕይ አምጪነት ወይም መሪነት ወይም አስተናባሪነት፣ አንተ በዚህ ውጣ፣ አንተ በዚህ ግባ ብሎ ስራን አከፋፍሎ አንድን እቅድ ወይም አንድን ራዕይ ግብ ለማድረስ በሚካሄድበት ሁኔታ ያንድን ሰው ችሎታ ብቻ መሰረት አድርገን በምንተረጉምበት ጊዜ ያንን አቺቭ ሊደረግ የተፈለገው ሊሰራ ሊፈጸም የተፈለገውና ወደ ግብ የሚደርሰውን ነገር ለመፈጸም የሚያስችሉ ሌሎችን ሰዎች ሁሉ እናስወጣቸዋለን። እንደዚህ አይነቱ አተረጓጎም ደግሞ እነዚህ የፈላጭ ቆራጭነት ወይም ትራኒ የምንለው ይሄ ጨቋኝ፣ በዳይ፣ ሌሎችን ወደታች የሚደፈጥጥ አይነት የስልጣን ስሜትን ይፈጥራል፣ ልምምድንም ይፈጥራል። ስለዚህ መሪነትን በዚህ ብቻ መተርጎም በጣም አስቸጋሪ ይሆናል። አንዳንድ ጊዜ ራዕይም ራሱ ከሰዎች መጥቶ መሪው ጋር ሊደርስ ይችላል፣ መሪው አስፈጻሚ ሊሆን ይችላል። ራዕዩን አንድ ሰው ብቻውን ይፈጽማል ብሎ ማሰብ አይቻልም። በራዕዩ ያመኑ ሰዎችን ሁሉ ያሳትፋል እና አንድ ሰው ሰዎችን ከኦርዲኔት በማድረጉ አንተ በዚህ አንቺ በዚህ ብሎ በማሰማራቱ ብቻ ያንን አይነት ስልጣን የሰጠነው እንደሆነ ትርጉሙ ትክክል አይሆንም። በሌላ አንጻር መሪነትን ከስነ ምግባር እይታ ውጭ አድርገው የሚተረጉሙ የስነ ምግባር የግብረ ገብ ተሞክሮ የሌለበት አይነት ሁኔታ በሚመስል መንገድ የሚተረጉሙ አሉ። ይሄ ማለት ምን ማለት ነው? የትን ፍጪው ዱቄቱን አምጪው አይነት ይሆንና ብቻ አንድ መፈጸም የሚፈለግ ነገር አለ እና ያንን ለማስፈጸም የሚቻለው ማንኛውንም ነገር ሰው ማድረግ ይችላል ወይም መሪው ማስደረግ እና ማድረግ አለበት የሚል አይነት ትርጉም የሚሰጡ አሉ። እንደዚህ በሚሆንበት ጊዜ መሪነት ከሰዎች ጋር ባለ ግንኙነት፣ በህብረተሰባዊ ግንኙነት፣ በቡድንም ደረጃ ይሁን ከዛ በሰፋ ሁኔታ ሰዎች ያሉበት ሰዎችን ያካትታል እና ስነ ምግባር የሌለው መሪነት ወይም ደግሞ እንደተፈለገ የስነ ምግባር እሴቱ ቫሊ ወይም የስነ ምግባር ስርዓቱ እንደተፈለገ የሚለዋወጥበት አይነት አተረጓጎም የሰጠን እንደሆነ ትክክልና ትክክል ያልሆነ ወይም ራይትና ሮንግ የምንለው ነገር ይድበሰበትና በደል ይፈጸማል፣ ስህተት ይፈጸማል። ለምሳሌ አንድ የንግድ ካምፓኒ ተቀጥሮ የሚያሰራቸው ሰዎች ካሉ ይህንን መሪነትን በዚህ መልኩ የተረጎምን ከሆነ ሰዎቹ በካምፓኒ ውስጥ ካሉ መሳሪያዎች የተለዩ ተደርገው ሊታዩ አይችሉም። የሚፈለገውን እንዲያደርጉ ብቻ ነው የሚነገራቸው። እነሱ ፍላጎት እንዳላቸው፣ ህይወት እንዳላቸው፣ ማሰብ የሚችል አእምሮ እንዳላቸው፣ የግል እቅድ እንዳላቸው፣ የግል እቅዳቸውን የግል ራዕያቸውን በዛ መስሪያ ቤት ውስጥ ብሰራ ይህን እማራለሁ፣ ይህን አተርፋለሁ፣ እዚህ ይደርሳለሁ የሚል አስተሳሰብ ወይም ህልም ይዘው እንደሚመጡ ሁሉ አያመለክትም። ስለዚህ መስራት ካልቻሉ የሚባረሩበት፣ መስራት ከቻሉ እንዲሰሩ የሚደረግበት፣ ይሄ ሃይራርኪ አንዱ ላይ ሌላው ታች ሆኖ የሚደፋጠጥበት አይነት ተደርጎ የተተረጎመ እንደሆነ በደል ይደርሳል እና ያንን በደል ይሄ በደል አለ ይሄ ይታረም አይታረም ለማለት በጣም አስቸጋሪ ይሆናል እና መሪነትን እንግዲህ እንዲህ እንዲህ በመሳሰሉ መንገዶች በተለያየ አቅጣጫ መተርጎም ይቻላል። አንዳንዶቹ ደግሞ መሪ የሆነ ሰው ለሚመራቸው ሰዎች እንደ አገልጋይ ሆኖ የሚመራበት አሁን በመጽሐፍ ቅዱስ ቋንቋ ይሄን እንደሆነ ሰርቫንት ሊደርሺፕ የምንለው አለ። ሰዎቹን የሚያገለግል ሰዎቹን ሰርቭ የሚያደርግ ሰዎቹን እንደ ጌታችን እንደ ኢየሱስ ክርስቶስ አይነት የአገልግሎት ሞዴል ባለበት ሁኔታ የሚተረጎምበት ሁኔታ አለ። እሱ ይሄ አይነት አተረጓጎም በሁሉም አይነት መስኩ ይሰራል አይሰራም ብሎ መጠየቅ ግድ ይለናል። ምክንያቱም የስነ ምግባር እሴቱ ነው እንዲህ አይነቱን አገልግሎት የሚወስነው። የስነ ምግባር እሴቱ ሰዎችን ተኮር ሆኖ ሰዎችን የሚጠቅም ወደ መልካም ነገር ለማድረስ
የሚያስችል እግዚአብሔርን ራሱ ማዕከል አድርጎ እግዚአብሔርን የሚያከብር ወንጌልን የሚያሰፋ የእግዚአብሔርን መንግስት የሚያሰፋ የሚል ነገር ባለበት ሁኔታ ሰርቫንት ሊደርሽፕ ጥሩ ሊሆን ይችላል። ግን ከዛ ውጭ በሆነ መልኩ ከቤተ ክርስቲያን ኮንቴክስት ውጭ አውድ ውጭ በሆነ መልኩ ይህንን ትርጉም ይዘን ይሄድ እንደሆነ መሪ አገልጋይ ሰርቭ የሚያደርግ ብቻ ሆኖ ሊተረጎም የመሪነት ስርዓቱ እንደዛ ብቻ ሊተረጎም የሚችልበት ሁኔታ ትንሽ አስቸጋሪ ይሆናል። እና ምን ለማለት ነው ሀሳቡ ጠቅላላ መሪነትን በአንድ ወይ በሁለት ወይ በሶስት ዘርፎች ያሉ ጉዳዮችን ወይም ፋክተሮችን ብቻ መሰረት አድርጎ መተርጎም ከባድ ይሆናል። ስለዚህ መሪነትን ሰፋ አድርጎ መተርጎም ይገባል። መሪነትን በዚህ አንጻር በጣም ሰፊ ትርጉም አለው ማለት ነው። እሺ ዶክተር፣ አሁን እሺ፣ ሰዎች ወደዚህ የመሪነት ኃላፊነት እንዴት ነው ሊመጡ የሚችሉት ብለህ ታስባለህ? ሰዎች ወደ መሪነት ኃላፊነት እንዴት ይመጣሉ የሚለውን ሀሳብ በምንመለከትበት ጊዜ እንግዲህ ስለ የትኛው አውድ ነው የምንነጋገረው የሚለውን ጥያቄ እናነሳለን። በቤተ ክርስቲያን ብንወስድ ለምሳሌ በቤተ ክርስቲያን ውስጥ ሰዎች ከአንድ ቦታ ተነስተው ወደ አንድ የመሪነት ኃላፊነት እንዴት ይመጣሉ የሚለውን በቤተ ክርስቲያን አውድ ውስጥ እንየውና ለምሳሌ አጠቃላይ የሆነ ሀሳብ ለመስጠት ጌታችን ኢየሱስ ክርስቶስን የግል መድኃኒታቸው አድርገው ተቀብለው ወደ ቤተ ክርስቲያን የመጡ ክርስቶስን የሚከተሉ ሰዎች ሁሉም መሪ ናቸው። በእኔ አስተሳሰብ ሁሉም መሪ ናቸው። የመሪነት ቦታቸው፣ የመሪነት ችሎታቸው፣ የመሪነት ጥሪያቸው፣ የመሪነት ታለንታቸው ግን ሁሉም አንድ አይነት አይሆንም። ስለዚህ አንድ መሪነት ሁሉም መሪ ነው በምንልበት ጊዜ በቤተ ክርስቲያን ውስጥ ተቀማጭ ብቻ የሆነ የመሪነቱን አገልግሎት ተቀባይ ብቻ የሆነ ሰው የለም። የሚቀበልበት በጊዜው የሚቀበልበት በሌላ ጊዜ ደግሞ የሚሰጥበት አይነት ሁኔታ ነው እንጂ የሚኖረው ሁል ጊዜ ምሪትን የሚቀበል ብቻ ሌላ ምንም አይነት ድርሻ የሌለው ነው ቤተክርስቲያን ሰው ሊታይ አይችልም። ቢያንስ ቢያንስ የወንጌል ማስፋፋት አደራ አለብን። ቤተክርስቲያን ደግሞ በመንፈስ ቅዱስ አሰራር ልዩ ልዩ ስጦታዎች እንደተሰጧት ይናገራል። መጽሐፍ ቅዱስም በሰፊ ነው የሚናገረው ሮሜ 12 ላይ፣ በአንደኛ ቆሮንቶስ ምዕራፍ 12 ላይ። ይሄ እንደዚህ በምንመለከትበት ጊዜ ክርስቲያኖች ሁሉ ልዩ ልዩ ስጦታ አላቸው እና እንደየ ስጦታ ሁሉም ይሰማራል። ግን ወደ አንድ በግልጽ እገሌ መሪ ነው ወደሚባልበት አይነት ሁኔታ የሚመጣበት ሁኔታ ላይ ሰው እንዴት ይደርሳል በምንልበት ጊዜ ብዙ አይነት መንገዶች ይኖራሉ ወደዛ የሚደረስባቸው። አንዳንዱ በልምድ ይደርሳል። በአጋጣሚ ወይም ሆን ተብሎ በተፈጠረ ሁኔታ ወይም ሌሎች መሪ ሊሆኑ የሚችሉ የመሪነት ጥሪም ታለንትም የሌላቸው ሰዎች በሌሉበት ሁኔታ ሰው መሪ ሆኖ ብቅ ሊል ይችላል። ይሄ የሚያመለክተን ምንድን ነው? ሰዎች 3 4 5 10 20 30 40 ወይም ከዛ በላይ እንዲህ በምንሆንበት ጊዜ ሁሉም ሰው መሪ ሊሆን አይችልም። አንድ ሰው ይወጣል ከዛ ውስጥ አንድ ሰው ይወጣና መሪ የሚሆንበት ሁኔታ ይኖራል። ወይ ደግሞ እነዛ ሁሉ ሰዎች እገሌ ይምራን የሚሉበት ሁኔታ ይኖራል። እንግዲህ ይሄ ሰዎች እገሌ ይምራን በሚሉበት ጊዜ ሀሳብ ሰጥተው ፈቅደው ሰው መሪ እንዲሆናቸው ሲያደርጉ ነው። ሁኔታዎች ሰርከምስታንስስ ሰውን ሰዎች ሳይሉ ምራን ሳይሉ በአንድ ሁኔታ ውስጥ እንዲሁ ሁኔታዎች የፈጠሩት መሪም ይኖራል እና ያ መሪ በዛ በተፈጠረ ሁኔታ ከሌሎች የተሻለ ሆኖ የሚወጣበት ሁኔታ ይኖራል። አንዳንድ ጊዜ ደግሞ ሰዎች የመሪነት ብቃቱም ታለንቱም ተሞክሮም ምንም ሳይኖራቸው ሌላ ሰው ስለሌለ የተሻለ ስለሌለ ወደ መሪነት ኃላፊነት ይመጡና በዛው ቦታ ላይ ሊቆዩ ይችላሉ። እንግዲህ አንዳንድ ጊዜ መሪነት በጣም ስልጣኑ ይጥማል እና አንዴ ከወጡ መውረድ ይከብዳል፣ እንደዚህ የሚባል አስተሳሰብ አለና ደግሞ ብዙ ጊዜም ስለሚታይ ይመስለኛል ይታያል። ኦብቪየስሊ ብዙ ቦታዎች ይታያል።
እና በአንድ የመሪነት ሀሳብ የመሪነት ስልጣን ላይ ያለ ሰው በዛ ስልጣን ላይ ከቆየ ተከታይ መሆንን እየጠላ መሪ ብቻ መሆንን እየወደደ ወይም መሪነትን የተለየ ቦታ የተለየ ትርጉም እየሰጠው በሆነው መንገድ እዛው ላይ ለመቆየት የሚያስችለውን ነገር ሁሉ የማይገባ እንኳን ቢሆን እንደዛ እያደረገ ሊቆይ የሚችልበት ሁኔታ ይኖራል። ሌላ ደግሞ የእግዚአብሔር መንፈስ መንፈስ ቅዱስ ሰውን ወደ መሪነት እንዲመጣ በልብ ውስጥ ሀሳብ የሚፈጥርበት ራእይ የሚፈጥርበት ስጦታ የሚፈጥርበት ሁኔታ ይኖራል። ለምሳሌ ነህምያን የተመለከተ ከሆነ ነህምያ እንዴት መሪ ሆነ የሚለውን ስናስብ ነህምያ አንድ ስለ ህብረተሰቡ ስለመጣበት ህብረተሰብ ግድ የሚለው ወላጆቹ ቅድመ አያቶቹ እንደዚህ ስላመለኩት አምላክ ግድ የሚለው ስለ ታሪኩ ግድ የሚለው ሰው ነበርና በሚኖርበት የስደት ሀገር ባይወለድበትም እንኳን የአይሁዳውያን ምድር ምን ላይ እንዳለ ምን አይነት ሁኔታ እንዳለ ህዝቡ እንዴት ነው ይጠይቅ ነበር። እንዴት ነው ህዝቡ እንደዚህ እያለ ይጠይቅ ነበር የሚያገኘውን ሰው ሁሉና መጨረሻ ላይ ያገኘው መረጃ ህዝቡ በታላቅ መከራ በታላቅ ጉስቁልና ላይ እንዳለ አገሩ እንደፈራረሰ እንደዚህ እንደዚህ የሚል መረጃ ሲያገኝ ታሪኩን ስንመለከት እንዴት ይሄ ሊሆን ቻለ? እንዴት ይሄ ይቀጥላል? ይሄ መለወጥ አለበት የሚል የኃላፊነት ስሜት በውስጡ ሲመጣ እንመለከታለን። እና ያየው ነገር ሸክም ሲፈጥርበት ነው የምንመለከተው። የሰማው ነገር ሸክም ሲፈጥርበት ነው የምንመለከተው። እና ያ የፈጠረው ሸክም ወደ እግዚአብሔር ወሰደው፣ ወደ ጸሎት፣ ወደ ጾም ወሰደው። እና በዚያ ሁኔታ ላይ እግዚአብሔር ነህምያን ራሱን የመሪነት ጥሪና እድል ሰጥቶ ሲያወጣው ነው የምንመለከተው። እና የተሰማው ሸክሙ ራሱ አድጎ ነህምያን ገፍትሮ ወደ መሪነት ሲያወጣው ነው የምንመለከተው። ግን ነህምያ ደግሞ መሪነት ላይ ከወጣ በኋላ ምን አይነት ሰው ነበር? አመራሩ እንዴት ነበር? የአመራሩ ብቃቱ፣ ችሎታው፣ ያመጣው ውጤት፣ ከህዝቡ ጋር የነበረው ግንኙነት፣ ከአምላኩ ጋር የነበረው ግንኙነት እንዲህ እንዲህ ብለን በምናይበት ጊዜ የማይነቀፍ እጅግ በጣም ብዙ መልካም ጎኖች ያሉት ሰው ነበረ። ስለዚህ አንዱ መሪ የሚወጣበት ሁኔታ ሁኔታዎችን አይቶ ኪሳራዎች፣ የክራይሲስ የምንለው በዛ ሁኔታ ውስጥ በርደን ሸክም ይፈጠራል። ያ ሸክም ወደ ራእይነት ያድጋል። እግዚአብሔር ያንን ሰው መንገድ ፈጥሮ ሊያወጣው ይችላል። ሌላ ደግሞ ኦልሬዲ የተፈጠረ ሁኔታ ሊኖር ይችላል። ለምሳሌ የተመሰረተ ድርጅት ይኖርና ድርጅቱ የመሪነት ባህል፣ የመሪነት ልምድ፣ የመሪነት ቦታ ወይም ፖዚሽን ይኖረዋል። ስለዚህ በሂደት መሪ ማምጣት ይፈልጋል እና ሰዎች ማንን መሪ እናድርግ ብለው ጠይቀው አስበው ጸልየው ሰውን ወደዛ ወደ መሪነት ሁኔታ ሊያመጡ ይችላሉ። እንግዲህ በእነዚህ ሁሉ ውስጥ ትልቁ ቁም ነገር ሰው እንዴት ወደ መሪነት መጣ? በአጋጣሚ ነው? በጥሪ ነው? ወይስ ወዳጆቹ የሆኑ ሰዎች ገፈታትረው እዛ ደርሰውት ነው? በነገራችን ላይ አንዳንዴ የሆነ ጥቅም መጋራት አይነት ነገር ያላቸው ወዳጅነት ሊሆን ይችላል፣ የሀገር ልጅነት ሊሆን ይችላል፣ ወይም በአንድ አካባቢ አብሮ መኖር ሊሆን ይችላል። ብቻ የሆነ የቡድን ጥቅም ወይም እያንዳንዱ በግሉ ግን ደግሞ በጋራ የሚጠቀሙት ነገር እንዳለ የሚመስላቸው ሰዎች አንዱን ከነሱ መካከል ገፈታትረው ወደ መሪነት ሊያወጡት ይችላሉ። ስለዚህ አሁን ይህንን ሰው ወደ መሪነት ያወጣው ጥቅም ነው፣ ጥሪ አይደለም። ከእግዚአብሔር ሆነ ሸክም አይደለም። የሚፈልጉት የሚወዱት ልጆች ወይም ሰዎች ይሁንልን ብለው ያ ሁሉም የሚጋሩትን ጥቅም ለማስከበር ሰውን ሊያስቀምጡ ይችላሉ። እንደዚህ በሚደረግበት ጊዜ የሚቀመጠው ሰው ያንን ሰዎች አይናቸውን የጣሉበትን እና የሚናፍቁትን ጥቅም ሊያስገኝ ይችላል አይችልም ብለው አስበው የሚያደርጉት ነው። ነሰሰርሊ የሰውየውን ጥሪ፣ የሰውየውን ሸክም፣ የሰውየውን የስነ ምግባር ኢንተግሪቲ፣ የግብረ ገብ ብቃት ይህን አይተው ላይሆን ይችላል። ያችን ነገር ያስደርጋል፣ ያደርሰናል፣ አያደርሰም፣ ያን ጥቅም ያስገኝልን፣ አያስገኝልንም ብለው ሊያደርጉ ይችላል። ስለዚህ እንዲህ አይነት ነገሮች ሊደረጉ ይችላሉ። እዛ ውስጥ ጥሩ መሪ ሊወጣ ይችላል፣ መጥፎ መሪም ሊወጣ ይችላል።
በተለይ እንደዚህ አይነት ሁኔታ በሚፈጠርበት ጊዜ በእንግሊዘኛ ቋንቋ ይሄ ጋንግ አፕ የምንለው ሰዎች እንደ ወንበዴ ቡድን አይነት ወይም እንደ የግል ጥቅም ማስከበር አይነት ያደርጉና እዛ ያስቀምጣሉ። ጥቅማቸውን እስካላጡ ድረስ ያንን ሰው ጠብቀው ተከታትለው እዛ ቁጭ ይላሉ። መሪውም ቢሆን በዙሪያው ያንን ቦታ የሚያስከብሩለትን እዛ የሚያቆዩትን ሰዎች ብቻ ሊያቆይ ይችላል። እንደዚህ አይነት ነገር ይኖራል። እንግዲህ ይህንን በእግዚአብሔር ቃል አንጻር ያየነው እንደሆነ በጣም ስህተት ነው የሚሆነው። የእግዚአብሔር ቤት፣ የእግዚአብሔር ቃል እግዚአብሔርን፣ የክርስቶስን መስቀል፣ የክርስቶስን ወንጌል፣ የእግዚአብሔርን መንግስት ነው እንጂ ማዕከል የሚያደርገው። በመጀመሪያ ደረጃ ሰውንና የሰውን ጥቅም አይደለም። ጳውሎስንም ስንመለከት ለምሳሌ አንደኛ ተሰሎንቄ ምዕራፍ ሁለት ላይ በምንመለከትበት ጊዜ የተሰጠው የሐዋርያነት መብትና ጥሪ የሚያስገኘውን ጥቅም ሁሉ ወደኋላ እንዳለ፣ ለዛ ምንም ስፍራ እንዳልነበረው፣ ስፍራው ወይም ናፍቆቱ የአገልግሎቱ ትኩረት የእሱ ጥቅም ወይም ደግሞ ስልጣኑ የሚያመጣው ክብር እንዲህ ሳይሆን የእግዚአብሔር መንግስት፣ ቅዱሳን፣ የእግዚአብሔር ሰዎች እንዲህ እንደነበረ በግልጽ ይናገራል። እነሱን ከክርስቲያኖች ራሳችሁ እናንተ ምስክሮች ናችሁ ይላቸዋል። እግዚአብሔር ምስክር ነው ይላል። የእኔም የራሴ ልቦና ይሄን ይመሰክርልኛል፣ ልቤ ይሄን ያውቃል ይላል። እና በእግዚአብሔር ቤት በእንደዚ አይነት የስነ ምግባር ግንዛቤ ሰውን እዛ መሪ ላይ አስቀምጦ ያንን የመሪነት ፖዚሽን ደግሞ በምትወጃቸው በሚወዱሽ ከዛ እንዳትወርጂ በሚጠብቁሽ በጠባቂዎች ጉልበት የምታስቆየው ሆነ። በእግዚአብሔር ጥሪ ሰው መሪ ሲሆን የሚጀምርበት ጊዜ አለ። የጥሪው ዘመን ምናልባት የሚያልቅበት ሁኔታ ሲኖር ደግሞ ያልቅና ውረድ ይላል። የሙሴ መሪነት አለቀ፣ ኢያሱን እግዚአብሔር ተነሳ አለ። የኢያሱ መሪነት ያልቃል፣ ደግሞ የሚቀጥለው ይመጣል። እንዲህ አይነት ይሆናል። ዶክተር፣ እዚች ጋር እንዴ ላቋርጠ ወደ ሌላ ሀሳብ ሳትሄድ፣ አሁን እንደዚህ አይነት ነገሮች ሲኖሩ በቤተ ክርስቲያን ውስጥ አንድ ሰው በራሱም ይሁን በሰዎች ሁኔታ ሆኖ ወደ መሪነት ከደረሰ በኋላ አንድ የተወሰነ ጊዜ በኋላ ሊወርድ የሚችልበት ነገር ሊኖር ይችላል? ወይንስ ደግሞ በቃ አንድ መሪ የሚባለው ስልጣን ስላገኘ እስከ መጨረሻው ድረስ መሪ ሆኖ ለዘላለም ይኖራል? ምክንያቱም በዚህ ዘመን እንዲህ አይነት ነገሮች ብዙ ስለማይታዩ እንዴት ነው ይህንን ነገር የምናየው? እንግዲህ አንድ ሰው አንዴ መሪነት ላይ ከወጣ በኋላ የሚወርድበት ዘመን አለ የለም? ብዙ ሁኔታዎች ይኖራሉ። ያን ሰው እዛ ላይ እንዲቆይ የሚያደርጉ ወይም እንዲወርድ የሚያደርጉ ሁኔታዎች ይኖራሉ። ለምሳሌ እኔ ባገለገልኩበት በክርስቲያን ተማሪዎች ህብረት በኢቫሱ በቤተ ክርስቲያንም ቢሆን አንድ ሰው ለዘላለም መሪ ሆኖ የሚኖርበት አይነት ሁኔታ የሚኖር አይመስለኝም። ጤነኛ በሆነ መጽሐፍ ቅዱስን መሰረት ባደረገ አተያየት እንደሱ ሊሆን አይችልም። ለምሳሌ በአንዳንድ ዲኖሚኔሽኖች፣ በአንዳንድ አብያተ ክርስቲያናት ለምሳሌ በሮማ ካቶሊክ ቤተ ክርስቲያን አንዴ ጳጳሱ ወደ ጵጵስና ኃላፊነት ከመጣ በኋላ ከሞት በስተቀር የሚያወርደው የለም። ወይም ደግሞ ጤንነቱ በጣም ክራይሲስ ውስጥ ገብቶ ሊሰራ የማይችልበት ሁኔታ ውስጥ ካልመጣ በስተቀር የሚያወርደው የለም። በእነዚህ እምነት ስልጣን ከክርስቶስ ነው የሚመጣው፣ ሰውየውም የክርስቶስ ወኪል ተደርጎ ነው የሚታየው። በወንጌል አማኞች መካከል የመሪነት ኃላፊነትን በዚህ መልኩ ያየን እንደሆነ በጣም ስህተት ይሆናል። ምክንያቱም በመጀመሪያ ደረጃ የእግዚአብሔር ቃል እንደሚናገረው እኛ ሁላችንም ካህናት ነን። ይሄ ማለት ሁላችንም መሪዎች ነን። ፖቴንሻሊ ሁሉም ክርስቲያን ፓስተር የመሆን ፖቴንሻል አለው፣ ሁኔታዎቹ አሉ። ግን አንድ ሰው ከሌሎቹ ካህናት ሁሉ ተለይቶ የካህናቶች ሁሉ ካህን ወይም ሊቀ ካህን የሚሆንበት ሁኔታ እንዴት ነው ያለ እንደሆነ በአዲስ ኪዳናዊ ቋንቋ አንድ እግዚአብሔር ጥሪ በሰውየው ላይ ያስቀምጣል። ሁለት ቅዱሳን የሰውየውን ጥሪ ሪኮግናይዝ ያደረጉና ይረዱና ይምራን ሊሉ ይችላሉ። ሶስት በመሪነቱ ለምሳሌ በሽማግሌ ወይም ደግሞ በእንደዚህ አይነት በትንሽ ግሩፕ የሚመራ እንደሆነ እነኚህ ሰዎች
በቤተክርስቲያኑ ደንብ መሰረት በቤተክርስቲያኑ መተዳደሪያ መሰረት ጸልየው አስበው በእግዚአብሔር ፊት አቅርበው እንደ ባለ ህሊናም ደግሞ በህሊናቸው አስበው እንዲህ አይነት መሪ ያስፈልገናል ብለው ሊጠሩ ይችላሉ። ስለዚህ ያ አንድ ወቅት ላይ በዛ ሁኔታ በዛ ወቅት የነበረውን የአገልግሎት ፍላጎት ኒዶቹን ያሟላል፣ ይሄ መልካም ነገር አለው ተብሎ በዚህ መልኩ የተጠራ ሰው በጊዜ ሂደት ከዛ ላይ ሊነሳ ይችላል። ምን ማለት ነው? ሁላችን ከሆነ ምሳሌ ማርቲን ሉተር የቤተክርስቲያን አዳሽ ማርቲን ሉተር የወሰድን እንደሆነ ሁላችን የእግዚአብሔር ካህናት ነን ወይም የእግዚአብሔር ህዝብ ነን፣ ርስት ነን ይላል። ዊ አር ዘ ኤስቴት ኦፍ ጋድ ይላል። ስለዚህ ከነኚህ የእግዚአብሔር ህዝብ ከሆኑ መካከል አንዱ ካህን በሚሆንበት ጊዜ ሌሎቹ ተሰብስበው ካህን ሁነን ብለው ጥሪውን፣ ሸክሙን፣ ልምዱን አይተው ይሉታል። የሆነ ጊዜ ላይ ደግሞ ኦኬ አሁን ደግሞ አንተ ውረድና ሌላ ሰው ይምራ ሊሉ ይችላሉ። አንተ ውረድና ሌላ ሰው ይምራ የሚባልበት ሁኔታ ምን ተፈጥሮ ነው? በምን ሁኔታ ነው? ሁልጊዜ ያስቸግራል። ለምሳሌ አንድ ሰው ለአራት ዓመት ፓስተር ሁን ተብሎ ከሆነ ከአራት ዓመት በኋላ የለም አሁን ይሄ ሰው ይህንን አገልግሎት በእንዲህ አይነት ሁኔታ እየመራ ነው ያለውና አሁን ሞር የእሱን ጸጋ የእሱን አገልግሎት እንፈልጋለን ለሚቀጥለው ሁለት ዓመት ወይም ሌላ አራት ዓመት ይቀጥል ቢባል የመተዳደሪያ ደንብ ካለ ወይም ቅዱሳን ከተስማሙ ያስቀጥሉት ይችላሉ። በእንደዚህ አይነት ሁኔታ የአገልግሎት ጊዜው ሊወሰን ይችላል። አለዛ ግን አንዴ ተሹም ያለው ስለዚህ ልወርድ አልችልም የሚባልበት አይነት ሁኔታ ያለ እንደሆነ እንዴት ሊሆን ቻለ ብለን መጠየቅ ይኖርብናል። ስለዚህ ቤተክርስቲያኑን የመሰረቱ ሰዎች የተመሰረተው ቅዱሳንን ሁሉ ወደዚህ ቤተክርስቲያን ጥላ ስር የሚመጡትን ሁሉ ለማገልገል ነው ብለው ተጨማሪ ትርጉም ሊሰጡት ይችላሉ። ደግሞስ ቤተክርስቲያን እንደ አንድ ቤተሰብ ንብረት፣ እንደ አንድ ጥቂት ግለሰቦች ንብረት ተደርጋ ልትታይ ይገባል ወይ የሚለውን ጥያቄ ማንሳት የግድ ነው የሚሆነው። ስለዚህ ይሄ ከሀገሩ ኮንስቲትዩሽን ወይ እናንተ ከምትኖሩበት ሀገር ለምሳሌ ከአውስትራሊያ መንግስት ሕግ አንጻር ሊታይ ይችላል። ከአሜሪካ መንግስት ሕግ አንጻር ያየን እንደሆነ ይሄ አሁን ያልኩትን አይነት ሁኔታ አለ። ግን የትኛው ያዋጣል? የእግዚአብሔርን ስራ ዋናው ትኩረታችን የእግዚአብሔር መንግስት ከሆነ ቤተ ክርስቲያን በእግዚአብሔር መንግስት ውስጥ በዛች ቤተ ክርስቲያን ጥላ ስር ላሉት ሁሉ እኩል ነች፣ እኩል ባለቤቶች ናቸው፣ ያገባቸዋል። ስለዚህ በዚያ ኮንቴክስት አንድ ሰው እሱና ጓደኞቹን የተካ የቤተሰቡን የተካ የሚሄድበት ሁኔታ ፍጹም ስህተት ይሆናል። ጥሪ ነው መሆን ያለበት። ጥሪ ያለው ሰው ተነስቶ ጥሪ ያለው ሰው እዛ ኃላፊነት ላይ ይወጣል እንጂ በቤተሰብ ደረጃ እንደ ንግድ ሱቅ ወይም እንደ ንግድ ቦታ አባት ሲሞት ልጅ፣ ልጅ ሲሞት የልጅ ልጅ እንደዚህ አይነት የሚደረግበት ብዙ በስነ ምግባር አንጻርም ቢሆን ቴዎሎጂካሊም እንደው ጠንካራ እሳቤ ያለው የሚያዋጣ ይሆናል ማሰብ ይከብደኛል። እኔ እንደ ግለሰብ ሁኔታዎች ሲገመግም እንደዛ ላይ ይችላል። እና ቤተክርስቲያን የእግዚአብሔር ነች ብለን ካመንን እዛ ቤተክርስቲያን ጥላ ስር ያለው ሰው ሁሉ እኩል ድርሻ አለው። ስለዚህ ሁሉን ሰው የሚያሳትፍ አይነት ኮንስቲትዩሽን የሚያሳትፍ አይነት አውድ መፍጠሩና በዛ መስመር ገብቶ መሄዱ ቤተክርስቲያኑን ቀጣይ ያደርገዋል። አለዛ ተሳታፊ እንደሆኑ ባለቤት ተሳታፊ እንዳልሆኑ የባለቤትነት ድርሻ እንደሌላቸው ልክ ምግብ ለመግዛት ግሮሰሪ ስቶር እንደምትሄዱት እዛ ሄደችው ገዝታችሁ እንደምትመጡት ያ ስቶር ነገ ቢዘጋ ወደ ሌላው እንደምትሄዱት በዚህ አይነት መልኩን ቤተክርስቲያን የሚጠቀሙ ካሉ ቤተክርስቲያኒቷ ኖረች አኖረች ለነሱ ጉዳይ አይሆንም፣ የነሱ አይደለች። እስካለች ድረስ የሚፈልጉት ወንጌል መስማት ነው፣ የሚፈልጉት መማር ነው። ይሄዳሉ፣ ይማራሉ፣ ችግር ሲኖር ጥለው ይሄዳሉ። ይሄ በጣም አደጋ ነው። ቤተክርስቲያኑ ስቴብል ሆኖ ወደሚቀጥለው ትውልድ የመሄድ እድሉን ይወስናል። እሱ ብቻ አይደለም፣ በእንደዚህ አይነት ቤተክርስቲያን ውስጥ ጸጋ ያላቸው ሸክም ያላቸው ጥሪ ያላቸው ሰዎች ቦታ አያገኙም። በማያገኙበት ጊዜ ይሄ ቤተክርስቲያን ውስጥ ሁከት ይፈጠራል፣ የማያቋርጥ ሁከት ይፈጠራል።
ስለዚህ በየዘመኑ ያንን ያገልግሎሽ ህክምና ጥሪ ያላቸው መሰማራት የማይችሉ ሰዎች እየተገነጠሉ ይወጣሉ፣ እየተቦጨቁ ይወጣሉ። ስለዚህ ቤተክርስቲያን ሁሉ ጊዜ አባራሪ ይሆናል፣ ይጀምራል፣ ያሳድጋል፣ አያሰማራም። ስለዚህ መሰማራት የሚፈልጉት ይወጣሉ። አሁን ይሄ ይደጋገማል። የሚደጋገምበት ጊዜ የሆነ ወቅት ላይ የቤተክርስቲያን ይጠፋል፣ ሊኖር አይችልም። በምንም ተአምር የቤተክርስቲያን ሊኖር አይችልም። ስለዚህ ቤተክርስቲያን ስቴብል ሆኖ ከትውልድ ወደ ትውልድ የተሻገረ ሊሄድ የሚቻልበትን የቤተክርስቲያን ደንብ፣ ባህል፣ አውድ፣ የአሰራር ሁኔታ መመስረት እግዚአብሔርን ማዕከል ያደረገ የቤተክርስቲያን እምነት ነው። እንደዚህ ነው መደረግ ያለብን የማስበው እና ይህን አይነት ሁኔታ የተለያየ ሁኔታ እናያለን። እንግዲህ እንደማያዋጣ ምናልባት በጊዜ ሂደት ይህን አስተሳሰብ የሚቀበሉ ሰዎችም ሪኮግናይዝ ያደርጉታል ብዬ ገምታል።